ስለምናውቀው ጓደኛችን ስለሆነ አዝነናል እውነትም ለመናገር ግን እንደሱ እድለኛ የለም አስፋ በጣም እድለኛ ሰው ነው አንደኛ በጣም የሚወድ ነበር ኢትዮጵያ ሄዶ ተመልሶ መስራት እዚህ ያለ በቃ አገር ቤት ሄዶ ሙያ ውስጥ ወደ ነበረበት ሞታ መመለስ በጣም ይፈልግ ነበርና አገሩ ገብቶ ከሚወደው ህዝብ ጋር ደስ ብሎት ላለፉት 7 6 አመታት ብቻ ደስ በሚል ሁኔታ ሲሰራ ቆይቷል ቤት ውስጥ ልጁ እንደቁም ነገር አብቅቷል አምጥቶት እዚህ ሀገር ልጁ አግብቶ ወልዷል ልጁ የልጁን ልጅ አይቷል ከዛ በጣም የሚገርመው ደግሞ ብዙዎች ሰው ማያገኘው ንድል ሰው ብዙ ሰው ከሞተ በኋላ ነው አይደል እንዲህ ሰው እንዴት እንደሚወደው እንደሚያከብረው የሚያዩ ተነስተ ባየው እንላለን ከዚህ በፊትም ለሞቱ ሰዎችና እሱ ግን በቆሞ አይቷል ሰው ምን ያህል እንደሚወደው ኢቢኤስ እንግዲህ ከመጀመሪያው ጀምሮ ከነበሩት ፕሮዲውሰሮች አንዱ ነኝ ካስፋው ጋር ደግሞ ላይፍ ኢን አሜሪካን ከመጀመሪያው ጀምሮ ሲጀመር ጀምሮ የመስራት እድሉ ነበርኝና በጣም ጥሩ ጊዜ ነው ያሳለፍነው ካስፋው ጋር በጣም ሁሉም ሰው አብሮ ያልሰራውም ሰው ሚያቀው አስፋው አንድ ነው ከካሜራ በፊት ብዙ ጊዜ ሲባል ሰምታችሁታል ከካ